ውድ ተከታታዮቻችን ይሄው በቀላሉ PayPal አካውንት ክሬት አርገናል ማለት ነው። ዌልካም ቱ PayPal ፕላትፎርም አለኝሱ ሰክሰስፉሊ ቬሪፋይድ የሆነ PayPal አካውንት ከፍተናል። እንኳን ደስ አላችሁ። ሰላም ሰላም ውዴፍቱን ቤተሰቦች እንኳን ደህና መጣችሁ። እንደናችሁ? ሰላም ከረማችሁ? እንኳን ለአዲስ አመት በሰላም አደረሳችሁ። ዛሬ ደግሞ ይዘንላችሁ የመጣነው ቪዲዮ PayPal አካውንት በሀገራችን በኢትዮጵያ ሀገራችን እንዴት በቀላሉና ሌጋሊ መክፈት እንደምንችል የሚያሳይ ቪዲዮ ነው። አብራችሁን ቆዩ። አብዛኛው ጊዜ PayPal አካውንት ለመክፈት እዚህ ሀገር አይሰራልንም፣ በጣም ነው የምንቸገረው። በቅርቡ ደግሞ PayPal አካውንት በጣም እየፈመሰና በጣም ተጠቃሚ እየበዛ የመጣ በጣም ጠቃሚ የሆነ አካውንት ስለሆነ የሱን አካውንት አከፋፈት ቀላሉ መንገድ ይዘንላችሁ መተናል። ስልካችን በመጠቀም መክፈት እንችላለን። ዛሬ በስልካችን ነው የምናሳያችሁ። አብራችሁን ቆዩ። ከመጀመራችን በፊት ግን እንደተለመደው ለቻናላችን አዲስ የሆናችሁ እንኳን ደህና መጣችሁ እያልን በየጊዜው የምንለቃቸው አዝናኝ አስተማሪና ጠቃሚ ቪዲዮዎች እንዲደርሷችሁ ሰብስክራይብ በማድረግና የደወል ምልክት በመጫን እንዲቀላቀሉ እንጋብዛለን። እሺ ውድ ተከታታዮቻችን፣ ወደ ቪዲዮአችን ስንገባ አገራችን ውስጥ ሌጋሊ የሚሰራ የPayPal አካውንት አከፋፈት እናሳያችኋለን። በመጀመሪያ የምናረገው ነገር ምንጠቀምበት ብራውዘር እንከፍታለን። ጎግል ክሮም ወይም ኢንተርኔት ኤክስፕሎረር ወይም ኦፔራ ምንጠቀምበት እንከፍታለን። እሱን ከከፈትን በኋላ URL ላይ paypal.com ብለን እንጽፍና /ls እንላለን። ls ማለት ሌሶቶ ነው። ኢትዮጵያ ሀገር ለመክፈት ሌጋል ስላልሆነ ለጊዜው በሌላ ሀገር እንከፍታለን። ከዛ ቀጥታ ወደ ፔጅ ይገባልናል። ወደ ፔጅ ከገባ በኋላ ሎጊን ሳይን አፕ የሚላለ እኛ ገና አዲስ ስለሆንን ሳይን አፕ ፎር ፍሪ የሚላውን ነጫና እንገባለን። ከገባን በኋላ ሁለት አይነት አካውንት ታይፖችን ያስመርጠናል። ፐርሰናልና ቢዝነስ አካውንት ያስመርጠናል። ፐርሰናል ምን መርጣውን ለምሳሌ ከውጭ ሀገር ወይም ከሀገር ውስጥ እዚህ ሀገር መስራት ስላልጀመረ PayPal ከውጭ ሀገር ነው እቃ መሸመት የምንችለው። እቃ ለመሸመትና ለማስመጣት የምንጠቀም ከሆነ ፐርሰናል አካውንት እንመርጣለን። ቢዝነስ አካውንት ደግሞ ብር ለመላክና ለመቀበል ስራ እየሰራ የምንቀበልበት አካውንት ስለሆነ እኛ ቢዝነስ አካውንትን እንከፍታለን ለዛሬ። ከዛ ቀጥታ ኢሜል አድሬስ ነው የሚጠይቀን። ከዚህ በፊት ያልተከፈተበት አዲስ ኢሜል አድሬስ እናስገባለን። ኢሜላችን ካስገባን በኋላ ፓስወርድ ስትሮንግ የሆነ ፓስወርድ ምረጥ ይለናል። ካፒታል ሌተር ያለበት፣ ቁጥር ያለበት፣ ሲምቦል ያለበት እንመርጣለን ማለት ነው። ፓስወርዳችን ካስገባን በኋላ ኮንቲኒው እንላለን። ከዛ ቀጥታ የሚጠይቀንን ቦክሶች እናስገባለን። ሌጋል ፈርስት ኔም የራሳችሁ ስምና ከእና አባታችሁ ታስገባላችሁ። ልክ መታወቂያችሁ ላይ ወይም ፓስፖርት ላይ እንዳለው አይነት ስም ታስገባላችሁ። ቀጣይ ቢዝነስ ዲቴል ይላል። እኔ የቻናሌን ስም ነው ያስገባሁት፣ ፍቱን ቲዩብ። እናንተ ከፈለጋችሁ ስማችሁን ማስገባት ትችላላችሁ። ዩቲዩብ ቻናል ካላችሁ እሱን ማስገባት ትችላላችሁ። እዚህ ጋር ችግር የለውም። ፕሮፋይል ብቻ ለማውጣት ነው የሚጠቅመን። ከዛ ስልክ ቁጥር ይጠይቀናል። የኢትዮጵያ ስላለ ኢትዮጵያን ሰሌክት እናደርግና ስልካችን እናስገባለን። በመቀጠል ቢዝነስ አድሬስ ይጠይቀናል። አድሬስ ላይን ዋን ላይ የሀገራችን ስም ከተማችን ኢትዮጵያ አዲስ አበባ ብለን እንሞላለን። አድሬስ ላይን 2 ላይ ፒኦ ቦክስ እና ከተማችን ወይም ደግሞ ሰፈራችን መጻፍ እንችላለን። እንደፈለግን ፒኦ ቦክስ ብቻ መጠቀም እንችላለን። ሰፈራችሁን መጻፍ ትችላላችሁ፣ ከተማችሁን መጻፍ ትችላላችሁ እንደፈለጋችሁ። ከዛ ሲቲ ታውን ኦር ቪሌጅ የሚለው ላይ ደግሞ ሲቲያችንን አዲስ አበባ ብለን እናስገባለን። ከዛ በመቀጠል ስቴት ፕሮቪንስ ሬጅ የሚለው ኦፕሽናል ስለሆነ እሱን እንዘለው እና ፖስታል ኮድ አዲስ አበባ ካላችሁ 1000 ብላችሁ ታስገባላችሁ። ከዛ ከረንሲው ላይ የዩኤስ ዶላር እንመርጥና መጨረሻ ላይ አግሪና ኮንቲኒው የምትል ቦክስ አለች። እሷን ዩዘር አግሪመንቱ አንብባችሁ ቦክሱን ቲክ ታደረጉና አግሪ ኤንድ ኮንቲኒው ብለን እንቀጥላለን። ከዛ ቀጣይ እንደምታዩት የሚመጣልን ቢዝነስ ታይፕ ነው። የግል ስለሆነ በብዛት የምንሰራው ኢንዲቪጁዋል ኦር ሶል ፕሮፐርቲ ኦር ሺፕ የሚለው እንመርጣለን። ዘን ፕሮዳክት ኦር ሰርቪስ ኪወርድስ የሚለው ላይ ምን አይነት ነገሮች ነው የምትሰሩት። እኔ እዚህ ቻናል ላይ በብዛት ስለ ጤና እና ስለ ውበት ስለሆነ የምሰራው ሄልዝ ኤንድ ቢዩቲ ስፓ የሚለው እመርጣለሁ። እያነበባችሁ ከታች ብዙ ኦፕሽኖች ያመጣላችኋል። እያነበባችሁ ከእናንተ ጋር የተያያዘው መምረጥ ትችላላችሁ። ይህ ፕሮፋይሉን ሴትአፕ ለማድረግ ነው እንጂ ብዙ ትርጉም የለውም። ከዛ ዌብሳይት ኦፕሽናል ነው፣ እናልፈዋለን። ኮንቲኒ እንላለን።
ከዛ በመቀጠል date of birth መንዝና ይራችን exactly ልክ ፓስፖርታችን ላይ ወይ ደግሞ መታወቂያችን ላይ ያለውን exactly እናስገባለን። ከዛ ቀጣይ ናሽናሊቲ የራሳችን ፓስፖርት ላይ ያለውን እናስገባለን ኢትዮጵያ። ከዛ አይደንቲቲ ዶክመንት የቱን ነው የምታስገቡት ነው የሚለን። ናሽናል አይዲ አለ ፓስፖርት አለ ማስገባት የምትችሉትና የምትፈልጉትን ትመርጣላችሁ። ነው ፓስፖርት ስለሆነ የምጠቀመው ፓስፖርት አስገባለሁ። ፓስፖርት ነምበር ጠይቀኛል። ከዛ ፓስፖርት ነምበር ላይ ኢፒ ብሎ ይጀምራል። ኢፒ ብሎ ያለውን ቁጥር ታስገቡታላችሁ እንዳለ። አይዲ ካርድም ከሆነ የምትጠቀሙት እዚህ ጋር ናሽናል አይዲያችሁን ያለው ቁጥር ይጠይቃችኋል። እሱን አስገብታችሁ መቀጠል ትችላላችሁ። ከዛ በቀጣይ ሆም አድሬሳችሁና ቢዝነስ አድሬሳችሁ አንድ ነው ወይ ብሎ ነው የሚጠይቃችሁ። አንድ ከሆነ ቲኬት ደረጃችሁን ሴም አስ ቢዝነስ አድሬስ የሚለውን ቲክ እንደደረጋችሁ ትተውታላችሁ። ካልሆነ ግን እሷን አንቲክ አርጋችሁ የሚመጣላችሁ ፎርም ትሞላላችሁ። የኔ አንድ ስለሆነ እሷ ቲክ እንደተደረገች ኮንቲኒው ላለው። ከዛው ተከታታዮቻችን ይሄው በቀላሉ PayPal account create አርገናል ማለት ነው። welcome to PayPal platform አለኝ ሱም successfully verified የሆነ PayPal account ከፍተናል። እንኳን ደስ አላችሁ። 5 ደቂቃ በማይሞላ ፕሮሰስ ነው የጨረስነው። በስልክ ብዙ ጊዜ እንዴት እንደሚከፈት አይታወቅም። በPC አከፋፈትም ከፈለጋችሁ እናሳያችኋለን። ግን ስቴፑ ተመሳሳይ ነው። ያው እዚህ ጋር ያለንን ባላንስ ያሳየናል። ብር አሁን እዚህ ጋር የሰራነው ብር ቢኖር ኦር ሰው የላከልን ብር ቢኖር 00 ዶላር ምትላ ትጨምራለች። የተላከልን ኦር የሰራንበት ዶላር አማውንቱ እሱ ጋር ይተከሳል። PayPal account page ይሄን ይመስላል። ስለዚህ ለዛሬ ጎላችን አሳክተናል። እንዲህ በቀላሉ የPayPal account legally verified የሆነ ኢትዮጵያ ሀገር ውስጥ ከፍተናል። ይሄንን anytime anywhere መጠቀም እንችላለን። ጥያቄዎች ካሏችሁ ወይ እንቢ ካላችሁ ኮሜንት ላይ ጻፉልን እንመልሳለን። በቀጣይ ደግሞ አንዳንድ ኦንላይን ስራዎችን ከPayPal አካውንታችን ጋር ሊንክ በማድረግ እንዴት መስራት እንደምንችልና በPayPal እንዴት ብር ማስገባት እንደምንችል እንዲሁም ደግሞ PayPal account ምን እንደሚጠቅመን እናሳያችኋለን። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። ቀላል የሆነ PayPal account ከፍተናል። ከዚህ በኋላ መጠቀም ብቻ ነው የሚጠበቅብን። ብዙ ኦንላይን ስራዎች እንደምታውቁት ወደዚህ ሀገር ቀጥታ ወደ ባንክ ትራንስፈር ማድረግ ስለማይችሉ እዚህ ሀገር ስላልተጀመረ ብዙ ኦንላይን ስራዎች ከPayPal ኦር ደግሞ Pioneer account ጋር ነው ሊንክ ማድረግ የምንችለው። ስለዚህ ይሄን PayPal account ማውጣታችን በጣም ለኛ የብዙ የስራ እድልን ነው የሚከፍትልን። ስለዚህ አብራችሁን ስለቆያችሁ እስከ ቪዲዮአችን ፍጻሜ ድረስ ከልብ እናመሰግናለን። ጥያቄዎች ካሏችሁ ወይም ደግሞ ያልገባችሁ ነገር እንቢ ያላችሁ ያስቸገራችሁ ነገር ካለ ኮሜንት ላይ አሳውቁን እንመልስላችኋለን። ፈጣን የሆነ መልስ እንሰጣችኋለን። እንዲሁም ደግሞ ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ። ለቻናላችን አዲስ ሆናችሁ Subscribe ማድረግና የደውል ምልክት መጫን እንዳትረሱ። ቀጣይ ስራችን ላይ እስክንገናኝ ድረስ ሰላም ቆዩልን። መልካም ጊዜ። ኢትዮጵያ ሀገራችን ፈጣሪ ባርክልን። ቻው።